ሰላም ጋይስ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ደግሞ ማሳያችሁ እንዴት ሁለት ሚክሰሮችን አገናኝተን መጠቀም እንደምንችል። ሁለት ሚክሰሮችን ማገናኘት ምን ይጠቅማል ካላችሁኝ፣ አንድ ሚክሰር አሁን ለምሳሌ ሜን ሚክሰር ዋናው ሚክሰራችሁ ይሄ ከሆነ ዋና ሚክሰር ማለት ከዚህ ከሚክሰር ላይ በአውትፑት ምክንያት ወደ ስፒከሩ ሲሄድ ወደ ስፒከር የመጨረሻው ዲስቲኒው ሁለቱ ስፒከር ወይም ደግሞ ወደ ኦዲየንሱ የሚያዩት ወደ ስፒከሮቹ ከሆነ ከዚህ የሚወጣው ይሄኛው ዋና ሚክሰር ነው ማለት ነው። እና እዚህ ዋና ሚክሰር ላይ ለምሳሌ እዚህ ጋር ያለው 1 2 3 4 ማይክሮፎን መሰኪያ ነው። እና 8 ማይክሮፎን ብትፈልጉስ ምንድነው የምታረጉት? 8 ማይክሮፎን ብትፈልጉ ሌላ 8 ቻናል ያለው ማይክሮፎን መሰኪያ ልትፈልጉ ነው ማለት ነው። ግን በአቅራቢያችሁ አነስተኛ ደግሞ ሌላ ሚክሰር ካለ ይሄንን ሚክሰር ከዚህ ጋር ማገናኘትና እዚህ ላይ የሚያሉትን ቻናሎች መጠቀም ትችላላችሁ ማለት ነው። እዚህ ላይም አሁን ማይክሮፎን 1 2 3 4 5 4 አለን፣ እዚህ ጋር 4 አለን፣ 8 ማይክሮፎኖችን መጠቀም እንችላለን ማለት ነው። ግን ይሄኛውን ከዚህኛው ጋር ማገናኘት አለብን ማለት ነው። መጀመሪያ እሱን ነው ዛሬ የምናየው። እንዴት ነው ከዚህ ጋር ይሄኛውን ከዚህ ጋር ይሄኛው ዋናው ነው፣ ይሄኛው ደግሞ ተቀጥለው ነው። ይሄኛውን ከዚህ ጋር አገናኝተን እዚህ ላይም የምንሰካካውን ነገር እዚህ ላይ መጠቀም እንደምንችል ማለት ነው። እዚህ ላይ የምንጠቀመው ነገር በሙሉ ወደዚህ ውስጥ ገብቶ ከዚህ ደግሞ በሁለቱ አውትፑቶች ምክንያት ወደ ስፒከር ወደ መጨረሻው ወደ ስፒከሩ ይሄዳል ማለት ነው። ኦኬ፣ ያንን ለማድረግ ሁለት TRS ወይም ደግሞ ኦዲዮ ኬብሎች ያስፈልጉናል። እነሱን እናያለን ማለት ነው። አይነት ሁለት ኦዲዮ ኬብሎች ያስፈልጉናል ማለት ነው። እዚህ ጋራ እንደምታዩት ምንድነው ይሄኛው ሚክሰር ሜን አውትፑት እዚህ ጋር አለው። ይሄኛውን ብቻ ነው በዚህ ነው የምታወጡት እንጂ XLR እንደዚህ አውትፑት የለውም፣ ወይም አውትፑት እንደዚህ XLR የለውም ማለት ነው። ሶሪ፣ እዚህ ጋር XLR ይሄኛው ሚክሰር XLR አውትፑትም አለው፣ እንደገና ደግሞ ስቴሪዮ አውትፑትም አለው። ስቴሪዮ አውትፑት ይሄኛው ነው፣ XLR አውትፑት ደግሞ ያው ታውቃላችሁ ያኛው ኬብል ማለት ነው። እና እዚህኛው ላይ ስትመጡ ግን XLR አውትፑት የለውም። XLR አውትፑት ካልሌለው ምን አውትፑት ነው ያለው? ሜን አውትፑት ነው ያለው። ሜን አውትፑቱ ደግሞ የሚቀበለው ይሄኛውን ነው ማለት ነው። ስለዚህ ሌፍት ራይት አለው። ሌፍቱ ላይ እችኛዋን እንሰካታለን። ከዛ አንደኛውን ጫፍ ደግሞ ወደ ምን እንሰካዋለን? ቻናላችንን እዚህ 5 እና 6 ላይ የሚለውን ማለት ነው፣ እሱ ላይ ማድረግ እንችላለን። 5 እና 6 ላይ መሰካት እንችላለን። 7 እና 8 ላይ መሰካት እንችላለን። እንደፈለግን 9 እና 10 ላይ መሰካት እንችላለን። እኔ 5 እና 6 ላይ ላድርገው። ምን ላይ ነው እዚህ የሰካሁት? ኤል። ስለዚህ እዚህኛው ይሄኛውን ጫፍ መመጣውና ኤል ላይ ሰካዋለሁ። ኦኬ፣ 5። ከዛ ሌላኛውንም ደግሞ ስቴሪዮ ኬብል ወስደውና አር ላይ ሰካዋለሁ አንደኛውን። ይሄኛውን ደግሞ እሱንም አር ላይ ሰካዋለሁ ማለት ነው። አሁን እነዚህ በሜን አውትፑቱ ሜን አውትፑት እዚህ ላይ የሚሰኩት ነገሮች በሙሉ በዚህ በሁለቱ ኬብል ወጡና እዚህ ሚክሰር ውስጥ ገቡ ማለት ነው። ካሁን በኋላ ስንት ማይክሮፎን መሰካት ይችላልሁኝ? 1 2 3 4 5 6 7 8 መጠቀም ይችላልሁ። እነዚህ ሁሉ ወጥተው ከዚህ ወደ ቦክሱ ይሄዳሉ ማለት ነው። እንደዚህ ካደረኩኝ በኋላ ምንድነው ማድረገው? ከዚህ አውትፑት ወስድና ወደ ቦክሶቹ ወስዳለሁ ማለት ነው። XLR አውትፑት መውሰድ ይችላልሁኝ። በሁለቱም መጠቀም ስለሚቻል ማለት ነው። XLR አውትፑት አለው ይሄ፣ እንደገና ደግሞ ስቴሪዮ አውትፑትም አለው። ስለዚህ በዚህኛው ልጠቀም እኔ XLR አውትፑት። ይሄኛው ቦክስ ግራይ ላይ ስላለ ሌፍት ላይ ላድርገው። ሌፍት ይህን እንሰካና የግራው ቦክስ ላይ ይሄኛውን ጫፉን አንደኛውን ጫፍ ደግሞ የግራው ቦክስ ላይ ሰካለው። ራይት ላይ ደግሞ ሰካና ሌላኛው ቦክስ ላይ ደግሞ ሰካለው ማለት ነው። እና እኔ በአንዱ ቦክስ ብቻ ላሳያችሁ። ኦኬ፣ አንደኛው ቦክስ ላይ ተሰክቷል ማለት ነው። ሶ ስለዚህ አሁን ሜን ቦክሳችን ይሄ ነው። ይሄኛው ደግሞ ተቀጥላ ነው። ስለዚህ አሁን እዚህ ላይ ማይክሮፎን ብሰካ አንድ ማይክሮፎን ልጠቀም፣ አንድ ዳይናሚክ ማይክሮፎን ብጠቀም እዚህ እጠቀማለሁ። ከዛ እዚህ ቻናል ዋን ላይ
ማይክሮፎን በጠቀም ከዛ ቦክሱን ያው መጨረሻ አበራለሁ። ሁሉንም ነገር ማወቅ ያለብን ምንድነው ሚክሰሮቻችንን በደንብ ለመጠቀም ሁሉም ዜሮ መሆን አለባቸው። ሁሉም ዳውን ምንም አይነት ነገር ሲጨርሱ ሁሉንም መዘጋጋት ጌኑንም መዘጋጋት እዚህ ጋርም እንደምታዩት ነው ሌቭሉን ምናምን መዘጋጋት አለብን እና ሁሉንም ይሄኛው ዋናውን መዘጋጋት አለብን። ስለዚህ ከዛ በኋላ ቀስ ይያልን አሁን ይሄኛውን ማይክሮፎን ወደዚህ ገብቶልኛል ማለት ነው። እስቲ ልሞክረው 1 2 3 ሙከራ አንዱ ለሶስት አንድ ይሄኛው ጌን ነው 1 2 3 ቼክ 1 አሁን ከዚህ አበራዋለሁ። እስካሁን ድረስ የለም ለምንድን ነው የሌለው? ከዚህ ወጣ እዚህ ውስጥ ገብቷል። ስለዚህ ይሄኛው ቻናል መብራት አለበት ማለት ነው። አሁን ያኛውን እንድሰማው ማለት ነው። ከዚህኛው ቻናል ደግሞ ይሄኛው ሚክሰሪን ያው እዚህ ድረስ ከፍተዋለሁ። ከዛ እዚህ 5 እና 6 ያለበት በዚህ ቻናል ውስጥ ያለውን ደግሞ እሱንም ከፍተዋለሁ። ቮሊዩም እነዚህን ሃይ ሚሊዮን መሃል ላይ ተዋለው ሎውንም እዚህ ላይ ተዋለው ኤፌክሱን ለጊዜው ተዋለው ወይም ደግሞ ትንሽ ከፍተዋለሁ። ኤፌክሱን በኋላ ሳያያቸዋለሁ። ፓል ሚሊዮንም መሃል ላይ ተዋለው ማለት ነው። ከዛ ይሄንን እዚህ ጋራ ኦን ማድረግ አለብኝ ሜኒ ላይ ማለት ነው። አሁን ከዚህ የሚመጣው ማይክሮፎን ቼክ 1 ሙከራ 1 2 3 1 1 2 3 ቼክ 1 አሁን እስካሁን ድረስ ያልመጣው ምንድነው? እዚህ ጋራም ቮሊዩም አልሰጣውትም ማለት ነው። ማይኩ እንዲወጣ ያው የራሱን ቮሊዩም መስጠት አለብኝ። 1 2 3 ሙከራ 2 3 1 ይህ የሙከራው ድምጽ ነው። 1 2 3 ቼክ 1 አያችሁት? ጀስት እዚህ ጋራ ማድረገው ነገር በሙሉ ወደዚህ ገባልኝ ማለት ነው። ሶ እንግዲህ በዚህ አይነት ሁኔታ መግባት ይችላል ማለት ነው። አይታችሁታል። እዚህ ጋር ሌላ ኪቦርድን በሰካም ይሆናል ማለት ነው። ኦኬ አሁን እዚህኛው ላይ ኪቦርድንም በሰካ ይችላልው። ኪቦርዱን ጀስት እዚ ላይን የሚለው ላይ ነው መሰካት ያለብኝ ለብቻው ላይን ስላለው። አንደኛውን ጫፍ ደግሞ ያው ኪቦርዴ ላይ ኤል ፕላስ አር የሚለው ላይ ሰካዋለሁ ማለት ነው። ኦኬ ከዛ ያው እንደተለመደው እዚ ጋር የኪቦርዱን ቮሊዩም ሰጠዋለሁ። ጌኑን በጣም ትንሽ ከፍታለሁ። ዘሴም እዚህ ጋር ያደረኩትን ነገር ነው መጠቀመው። እዚህ ጋር ኤፌክስ አልፈልግም። ፓን 0 ሁሉንም 12 ኦክሎክ ላይ አደርጋቸዋለሁ። ትንሽ ተከፍቷል አለቀ። ከዛ በኋላ ኪቦርዱን በከፍተው በሙሉ ያው የኪቦርዱም ድምጽ እዚህ ውስጥ ገባ ማለት ነው። እዚሁ ቻናል ላይ ይገብቷል ማለት ነው። የማይክሮፎኑም እዚህ ገባ የኪቦርዱም እዚህ ገባ ማለት ነው። የፈለጋችሁትን ሌላ ኢንስትሩመንቶችን እዚህ ጋር ብትሰኩት ይችላልላችሁ። ሌላ ማይክሮፎኖች በሙሉ እዚህ ጋር መሰካት ይችላልላችሁ። እነዚህ ሁሉ ድምጾች በዚህ በሁለቱ ኬብል አማካኝነት ከዚህ ሚክሰር ውስጥ ወጥተው እዚህ ውስጥ ገቡ ማለት ነው። ኦኬ ከዛ እንደገና እዚህ ጋር ደግሞ ሌላም ደግሞ ቻናል አላችሁ። እዚህኛውም ላይ የራሳችሁ መጠቀም ትችላልላችሁ ማለት ነው። ኦኬ አሁን ኪቦርዳችንን ሞክር እስቲ። ጋር እንደምታዩት ሌቭሉን ራሱ ገና በቃ እዚሁ ጋር ነው እየበራ ያለው ማለት ነውና ምንም እንትን የለው ማለት ነው። እዚህ ጋር ቮሊዩም መጨመር ትችላላችሁ። ኦኬ እዚህ ኪቦርዱን በዚህ አይነት ሁኔታ ገና አረንጓዴ ላይ ነው። ሁለተኛው አረንጓዴ ላይ እንኳን አልደረሰም ማለት ነውና በጣም አሪፍ ነው። እዚህ ጋር ሌቭሉንም በታዩት እዚህ PFL ሚለውን አብርታችሁ እዚህ ጋር ብታዩት ከዜሮ አላለፈም። ኦኬ እንደምታዩት ነው። ጀስት
በዚህ አይነት ሁኔታ መጠቀም ይቻላል ማለት ነው። ሙከራ 1 2 3 አንድ ይሄ የሙከራ ድምጽ ነው። 1 2 3 ቼክ 1 ሌላ የማሳያችሁ ከዚህ ጋራ ስለ ኮንደንሳቶር ማይክሮፎን ነው። ኮንደንሳቶር ማይክሮፎን ማለት ይሄ ማይክሮፎን ነው። የስቱዲዮ ማይክሮፎን ነው ብዙ ጊዜ ማለት ነው። ስቴጅ ላይም ለመጠቀም እንችላለን ግን ብዙ ጊዜ ለስቱዲዮ ነው ማለት ነው። AKG P100 ዩኒ ይባላል። እሱን እንግዲህ በXLR ኬብል እዚያ ያያይዘዋለሁ። ይሄኛውንም ደግሞ እዚህ ሜኑ ላይ ያያይዘዋለሁ። እዚህ መሰካት ይችላልው እዚህ መሰካት ይችላልው ያው ሁለቱ ስለተገናኙ በፈለኩት ላይ መሰካት ይችላልው ማለት ነው። እዚህ ላይ ሰካውና ሁሉ ጊዜ እርግጠኛ መሆን ያለብን ሁሉ ነገር እንደተዘጋ እርግጠኛ መሆን አለብን። ከዛ ትንሽዬ ጌን ከፍታለሁ በጣም ትንሽ። እዚህ ሃይ ሚሊዮን መሃል ላይ አደርጋለሁ። ሚድ ሚሊዮንም መሃል ሎው ሚሊዮንም መሃል አደርጋለሁ። FX ሚሊዮን ለጊዜው ዘጋዋለሁ። ይሄ ፓን ሚሊዮን መሃል ላይ አደርጋለሁ ማለት ነው። ኦራይት ኤንድ ቮሊዩሙን እዚህ ጋር እንትን ከማድረጌ በፊት ከዛ ይሄኛውን ኦን አደርጋለሁ። ኦን አደርጋለሁ ያው ስፒከሩን መክፈት አለብን። ስካውን ድረስ ድምጽ የለም። ይሄም ኦን ነው። ጌኑም ትንሽ ተከፍቷል። ቮሊዩሙም ሰጣሁት ይሄው ስካውን ድረስ ድምጽ የለም። ለምን እንደው ድምጽ የሌለው እነዚህ ኮንደንሳቶር ማይክሮፎኖች እንደ እዚኛው እንደ ዳይናሚክ ማይክሮፎን አይነት አይደሉም። እነሱ ኤክስትራ ፋንተም ፓወር ይወስዳሉ። ፋንተም ፓወር 48 ቮልት ይወስዳሉ ማለት ነው። እና ይሄ ሚክሰር ሆነ ይሄ ሚክሰር አላቸው ፋንተም ፓወር። ይሄም እዚህ ጋር አለው፣ ይሄኛውም እዚህ ጋር አለው። ይሄ ቀዩ በተን እሱ ነው። እና እሱን ካልተጫናችሁት ድምጹ አይመጣም ማለት ነው። እና እሱን ከመጫኔ በፊት ግን መጀመሪያ ቮሊዩሙን ዘጋዋለሁ፣ ከዛ እሱን እጫናለሁ ማለት ነው። ከዛ ያው እንደምታዩት 1 2 3 ቼክ 1 ሙከራ 1 2 3 1 አንድ እዚህ ጋራ ቮሊዩም እና ያለው አሁን እናንተ ከመስማታችሁ በፊት እዚህ ጋራ PFL ስላበራሁት እዚህ ጋራ ሜትሩን ማየት ይችላል ማለት ነው ምን ያህል እንደሆነ። እና ከዜሮ ማለፍ በተቻለ አቅም የለበትም ማለት ነው። ባጠፋው እሱ አይመጣልኝም። እናንተ ከመስማታችሁ በፊት እሱን አበራውና 1 2 3 ቼክ 1 ሙከራ 1 2 3 1 ብዙ ጊዜ ያው እንትን ያመጣልና ከቦክሶቹ በጣም መራቅ አለበት። ለዚህ ነው ስቱዲዮ ማይክሮፎን አንዳንዶቹ እንደዚህ ስፖንጅ የሚያስፈልጋቸው። ይሄ ካለ ስፖንጅ መከለ ያስፈልጋው ወይ ደግሞ ሌላ ክፍል ውስጥ መሆን አለበት ማለት ኦኬ ነው። ስለዚህ አሁን ቮሊዩሙን እጨምራለሁ። ቮሊዩሙን እዚህ እጨምራለሁ። 1 2 3 ሙከራ 1 2 3 አንድ ይሄ የሙከራ ድምጽ ነው። ኦኬ 1 2 3 ቼክ 1 አሁን እንደዚህ አይነት ድምጽ ሲመጣ ምንድነው ታረጉት? ጀስት እዚህ ሃይ ሚሊዮን መቀነስ አለብን ወይ ሚድ ሚሊዮን ሁለቱንም ትንሽ መቀነስ። 1 2 3 ሙከራ 1 2 3 1 ለዚህ ነው በተቻለ አቅም ከዚህ ከስፒከሩ መራቅ አለበት ማለት ነው። ኮንደንሳቶር ማይክሮፎን በዚህ ሁኔታ መጠቀም እንችላለን ማለት ነው። ያው ይሄኛውን እንዳትረሱ፣ ይሄን ለመጠቀም ፋንተም ፓወሩን ማብራት እንዳለብን ማለት ነው። እሱ ካልበራ አይሰራም። ኦኬ እንግዲህ ጋይስ ይሄንን ይመስላል የዛሬው ትምህርታችን። ብዙ ነገሮችን አይተናል። ሶ ጋይስ እንግዲህ የዛሬው ትምህርታችን ይሄንን ይመስላል። እንደጠቀማችሁ አምናለሁ። አዲስ የመጣችሁ ይሄንን ቻናል ሰብስክራይብ አድርጉ። እንደገና ሁሌ ምለቀው ትምህርት እንዲደርሳችሁ የደውል ምልክቷን አንኳት። በዚህ ቻናል ውስጥ የጊታር ትምህርት፣ የኪቦርድ ትምህርት እና አጠቃላይ የሙዚቃ ትምህርት እንደዚሁም ደግሞ የሳውንድ ሲስተሞች፣ የስቱዲዮ ትምህርቶች ምናምን ነገር እንማራለን ማለት ነው። አርነባሮቹ ደግሞ ለሌሎችም ይሄን ቪዲዮ ሼር ብታረጉ ብዙዎች ተጠቀማሉ። ብዙዎች እቃው ያላቸው አጠቃቀሙን ግን ስለማይችሉበት እና መጠቀም እንዲችሉ ዘንድ ጀስት እቺን ቪዲዮ ሼር ብታረጉ ሌሎችንም ተጠቅማላችሁ። እኔም ደግሞ ብዙ ሰው ሲያይልኝ እኔም ተጠቀማለሁ ማለት ነው። መልካም ጊዜ ሁንላችሁ። ሰላም ሁኑልኝ። እስከሚቀጥለው እስከምንገናኝ ቻው።